ማማር ካርጎ እቃ እንደምታዩት እቃ ቁጥሮቻችሁ እኛ የምንቀበለው ኪሎ ከዛ እዚህ ኤርፖርቶች የሚመዘነው ኪሎ አለ። ኪሎ እኔ የምሰጣችሁ ደረሰኝና ሲስተም ላይ ገብታችሁ የምታቆት ቼክ የምታረጉት ኪሎ እኩል መሆን አለበት። እኩል መሆን አለበት ኖት ሾቱ ፎር ዘ ፔፐር እኩል መሆን አለበት ማለት ነው። ያንን በኦንላይን ላይ ገብታችሁ ታያላችሁ። ኤምሬትስ ኬክ ካርጎ ወይ ደግሞ ኢትዮጵያናስ እኛ በምንፈልገው ደንበኞች በሚፈልጉት አየር መንገድ ካርጎን እናደርሳለን። ያ የደንበኛ ምርጫ ነው። የሰዎች ኮሜንት ሊሆን አይገባም። ማማር ካርጎ እቃ ስታስገቡ የምታስገቡት እቃ ላይ የእቃ ቁጥሩን በእለቱ ነው የምንሰጠው። ነገ አይደለም፣ ዛሬ ነው የምንሰጠው። እንደዚህ አስገብተን ለጥፈን እልክላቸዋለን ለሁሉም ደንበኞች ማለት ነው። ሁሉም ደንበኞች የእቃ ቁጥር ይኖራቸዋል። የእቃ ቁጥሩ ላይ የተጫነበት ቀን የእቃው ቁጥር፣ የእቃው ብዛትና የእቃ ቁጥሩ ኤሮቢል ነንበሩ በዚህ መልኩ ኢሹ ይሆናል ማለት ነው። ይሄ ቁጥር ነው ለእናንተ የሚሰጣችሁ። በዚህ መሰረት እያንዳንዱ የተሰጣቸው እቃ ላይ ሌብል ይደረጋል ማለት ነው። ለምሳሌ ሌብል ሲደረግ ደንበኞች እንድትረዱ የሚያስፈልገው ነገር አለ። ለምሳሌ አንዱ ላሳያችሁ፣ ሌላ ኦፕሽን ማድረግ አልፈልግም። 7449 5925 ኦኬ። ለምሳሌ የዚህኛውን እቃ እናየዋለን። የዚችኛው ከስተመር እቃ የዚችኛው ከስተመር እቃ ላይ እቃው ስንት ፒስ ነው ያለው? ነምበር ኦፍ ፒሱ ይጠቀሳል። ነምበር ኦፍ ፒሱ ከዛ የእቃ ቁጥሩ አለ። የእቃ ቁጥሩ ላይ ይለጠፋል። እህቶች እቃ ሲወጣ ዝም ብሎ አለ ቢወጣው ይወረወረው እቃ እንደዚህ በዚህ መልኩ ይለጠፋል። ቁጥር ማለት ነው። እንደዚህ ቁጥር ይለጠፍበታል። ይሄ ቁጥሩ የቲኬት ቁጥር እንደማለት ነው። የቲኬት ኤሮቢል ቁጥር ማለት የእቃ ቁጥር ማለት የቲኬቱ ቁጥር ማለት ነው። ሌላ ነገር የለውም። ስለዚህ አሁን መቤት ኦኬ፣ ቴሌፎን ነምበር 7449 30 ያ እዚህ ላይ የእቃ ቁጥሩ ይለጠፍበታል ማለት ነው። በዚህ መልኩ በዚህ መልኩ ይለጠፋል። ሌላ የዚህ ጓደኛ መቤት እዚህ ላይ እንደዚህ ይለጠፍበታል። እህቶቻችን እንደዚህ በዚህ መልኩ ይለጠፍበታል። ይሄ ሁለት እቃ ነው። ሁለት እቃ ነው ያላት ደንበኛዋ። ይሄና ይሄ እቃ የአንድ ግለሰብ ነው። ስም መጥቀስ አይጠበቅም። በዚህ መልኩ ይጫን፣ ወረቀት ይለጠፋል ማለት ነው። ይለጠፋል፣ ሮቢል ይለጠፋል። ይሄ ብቻ አይደለም፣ እንደሱ ብቻ ሳይሆን አንድ የቆዩኝ ወይ ኪፕ ኢት ሂር ይሄ ብቻ አይደለም። የእቃ ቁጥሩ ላይ ከተለጠፈ በኋላ እቃ ሌብሉ ላይ ኮንፊውዝድ እንዳይሆን ወይ ደግሞ ፔፐሩ በማይታይ ሁኔታ ሊጠፋ ሊደበቅ ወይ ደግሞ ሊገነጠል ስለሚችል ተከተሉኝ። በዚህ መልኩ ስቲች እናደርገዋለን ቁጥሩ ማለት ነው። ቀላል አይደለም። እንደዚህ ስቲች ይሆናል ቁጥሩ። ያ ማለት ኮንፊውዝድ እንዳይሆን ማለት ነው። ለከስተመሩ ወይ ደግሞ እቃውን ለሚያወጣው ሰው ኮንፊውዝድ አይሆንም። ቁጥሩ የኔ ነው ቁጥር ተላጠ ምናምን የሚባል ነገር የለም ማለት ነው። በዚህ መሰረት ነው ሚስ እንደዚህ ይሰራል። የምትሰጡት እቃ ዝም ብሎ አለ የሚጫ ነው። አድካሚ ነው። የሁሉ ስራ አለው። እንደዚህ ሌብል ይደረጋል። የእቃው ቁጥር፣ የእቃው ብዛት፣ መቼ ተጫነ የሚለው ልጫን። ቡኪንግ እዚህ ላይ ዲቴል ባይኖረውም የእቃው ብዛትና ምን ቀን እንደተረከበ ሲስተሙ ያሳያል ማለት ነው። ሌላው እንደዚህ እያንዳንዱ ላይ እንደዚህ ለጥፈን ነው የምንልከው። እቃ የለም እቃ አልተገኘም ምናምን የሚባለው በእንደዚህ አይነት ያሰራር የስራ ሂደት ችግር ነው። እንደዚህ እንደዚህ ለጥፈን እንልካለን ማለት ነው። ማማር ካርጎ ይህን ይመስላል ያለው አሰራር። እንደዚህ ይለጠፋል ሁሉም እቃዎች ላይ ሌብል ሌብል እየተደረገ ይጫናል ማለት ነው። ማማር ካርጎ እቃ በአምስት በአምስት ቀን ወይ ደግሞ ከአንድ ሳምንት የምናደርሰው የምንረከበውን እቃ ቢሮ ወይም መጋዘን አለ የምናስቀምጠው ቀጥታ
ኤርፖርቶች መተን አስረክበን እቃው ይጫናል ማለት ነው። በዚህ መልኩ ነው የምንሰራው። ሌላም ቀጣይ ሁኔታዎች አሉ። ችግር ካለ ደንበኞች እኛን አናግሩ። በሞባይል ቁጥር 055 4578 248 055 683 1010 እና 055 684 2020 ላይ መነጋገር ይቻላል። ማማር ካርጎ ኦኬ ስቶፕ ቴንክ ዩ